ሰላም ሰላም እንደምን አላችሁ ውድ ተመልካቾቼ ለምለም ነኝ እንኳን በሰላም ወደ እኔ ቻናል መጣችሁ ዛሬ እንደተለመደው ልዩ በሆነ ስራ ተመልሻለሁ ዛሬ ጀላችሁ የመጣሁት ከኢትዮጵያ አልቆለት የመጣ የጠላውን ጠማበቅ ዘዴ ነው እንደምትወዱ ተስፋ አድርጋለሁ ከወደዳችሁ ደግሞ ደውሉልኝ ላይክ ማድረጋችሁን አትርሱ እንግዲህ አሁን ወደ አሰራሩ ይሄዳለሁ አብራችሁን ቆዩ ያው እዚህ ጋር እንደምታዩ ለስራው የሚያስፈልጉኝ ነገሮች እዚህ ጋር አሉ። በጣም ቀላል የሆኑ ነገሮች ነው ያዘጋጀሁት። ሁለት ኢንግሪዲየንት ብቻ ነው የሚያስፈልገኝ። በዋንኛነት ወይ ከኢትዮጵያ ነው የሚመጣውና ሁሉ ነገር በአንድ ላይ ታሽጎ ነው የሚመጣውና ለጠንስስ ስንት ቀን ነው የሚፈልፈስ ስንት ቀን ነው የሚፈላው መጠኑስ ምን ያህል ነው ብለን መጨናነቅ የቀረ ነገር ነው በቃ ሁሉ ነገር ፓክቱ ነው እንደዚህ የሚመጣው እና አሁን እንዴት አድርገን ነው የምናዘጋጀው ኬት ነው ስምንገዛው የሚለውን አብረን እናያለን እና አሁን ያው እዚህ ጋር እንደምታዩ ተለቅ ያለ ላስቲክ ያስፈልገናል ያው የኔ እንግዲህ በጣም ተልቋል ቢሆንም ግን ያው ከዚያ ነስ ያለም ካላችሁ ስም መጠቀም ትችላላችሁ እና ውሃ ነው የሚያስፈልገኝ መበጥበጫ እና ያው መቀስ ላስቲኩ መቁረጫ ማለት ነው በጣም በቃ ላይፋችንን በጣም ነው ለጠላ ለምትወዱ ሰዎች ላይፋችሁን በጣም ነው ያቀለለው ብዙ መጨናነቅ ምናምን አያስፈልግም በቀላሉ እንደዚህ አድርጋችሁ መጥመቅ ትችላላችሁ አሁን እንግዲህ ባኬቱ ላይ ገልብጨዋለሁኝ ውስጡ ስታዩት ሁሉ ነገር በቃ ታዩታላችሁ አንዳንዱ ብቅሉንም ታዩታላችሁ እንደገና ደግሞ ጌሾ ራሱ በደንብ የተፈጨ አይደለምና ሽርክት ነው ሁሉም እና ሁሉ ነገር ይታያችኋል እዚህ ላይ ማለት ነው አንዳንዱ ራሱ የጌሾ እንጨት ራሱ ይውላችሁ እንዲሳወጣው ራሱ አለውና ሁሉ ነገር እንደዚህ ደባልቀው በልኩ በሚያስፈልገን እና አሽገው የሚሸጡት ማለት ነው ያው እንግዲህ አሁን መደፍደፍ ጀምራለሁኝ ለመደፍደፍ ደግሞ እንደምታቆት ያው ብዙ ውሃ መጨመር የለበትም ወፈራ አድርገን ነው የምንደፈድፈው ማለት ነው የሚገርማችሁ ነገር ይሄንን አሰራር እንዴት እንዳወቅኩኝ ታሪኩን ልንገራችሁ አንድ ጓደኛችን ቨርጂኒያ እርጉዙና በቃ ጠላ ማረኝ ትለኛለችና ቨርጂኒያ ሁኚ ማለት ነው እና እኔ ደግሞ ጠላ ጠምቄም አላቅም እና ሲጠመቅም ሰምቼ አይቻላቅምና ከዛ እንዴ እንደዚህ ያማራትማ ምናምን አልኩኝና ዩቲዩብ ላይ ከፍቼ የተለያዩ ቪዲዮዎችን አየው ጠላ እንዴት እንደሚጠመቅና አይቼ ከጨረስኩ በኋላ የሚያስፈልጉኝን ነገሮች ጽፎ አበሻ ጽፌ አበሾች ጋር ሄድኩ አበሻ ቤት ሄድኩኝ የሚሸጥ ቃ ምናምን የሚሸጥበት ቦታ ሄድኩኝና ከዛ ያው ለመግዛት የሚያስፈልጉኝ ነገሮች ሁሉ ካነሳው በኋላ የቂጣና የእንቁሮ ነው የሚባለው እህል ፈለኩኝና ስፈልግ አጣሁ ማለት ነው ከዛ ባለቤት ይዋ ነበረች ደጣሯትኝና በእናችን እየጠላጠምቂ አላቀም እና ግን ጓደኛዬ እንደዚህ እንደዚህናትና ፈልጌ ነው ይሄንን አሳይን ብዬ ስነግራት ወይ የኔናት ይሄን እንደዚህ ሁሉንም እንደዚህ ለየብቻ ከዚህ በፊት ጠምቀሽ ማታቂ ከሆነ ይሄ በጣም አሪፍ ነው እንደውም ለባል ባላካባቢ ነበር እኔ ይሄንን ጠምቄው ብላብላ ይሄንን ፓኬጁን አሳየችኝ ማለት ነው ሁሉ ነገር ባንድ ላይ ያለና በቀላሉ እንደዚህ አድርገሽ መጥመቅ ትችያለሽ ብላለችኝና በጣም ደስ ብሎ እሺዬ በቃ ሱን ስገዛ እንደውም ቆላቅ መስሽ ብላ ለባል ያጠመቀችውን ጠላ በእንትን ሰጠችኝ ማለት ነው በባትል ሰጠችኝ እና ከዛ አሁን እንግዲህ ኤክስፐርት አይደለሁም ቀመስኩት አሸተትኩት በቃ ልክ እንደ ኢትዮጵያን የሚሸተው ቴስቱም እንግዲህ ያው ኤክስፐርቶች ያውቁታል እና እኔ እንኳን ብዙ ምንትን አላልኩትም እና ቤት አምጥቼው ሰው ሁሉ ነው በቃ ጓደኞቼ በአካባቢው የጠላ አፍቃሪዎች ነበሩ እና በጣም ነው የወደዱት እና በቃ ትክክለኛ የኢትዮጵያ ምናምን ነገር እና ልክ እሷ እንዳለችኝ ሰርቼው በቃ ቤቱን ሁሉ በቃ በሶስት ቀኑ በቃ ቤቱ ሁሉ ጠላ ነበር የሚሸተው በቃ በዓል እናስታወሰን አገራችን እናስታወሰንና በጣም ደስ ይላልና እንደዚህ አድርጌ ሰርቼ ከእናንተ ጋር ለምን ሼር አላረግም ብዬ ነው እንግዲህ አሁን ዳያችሁት ሚክስ አድርጌው ሁሉንም ጨርሼ ወፈራርጌ በጥብጨው ከድኛው አለሁኝ
እንዳልኳችሁ ገጥም ግጥም የሚል ላስቲክ ቢኖራችሁ ይመረጣል ብዙ እንዳይነፍስበት ማለት ነው የኔ ግን ትንሽ ስለነፋስ ስለሚያስገባ በላስቲክ ሸፍነዋለሁኝ ይኸውላችሁ እንግዲህ አሁን እኔ በአራተኛ ቤቱ በጣም የሚሞቅ ስለሆነ በአራተኛው ቀን ያው መፍላቱን ቼክ አብረን እናደርጋለን ቤቱ በጣም የሚሞቅ ከሆነ 3 ቀን በአራት ቀንም ሊደርስ ይችላል በጣም ቀዝቃዛ ስለሆነ ደግሞ በእስከ 5 ቀንም 6 ቀንም ሊቆይ ይችላል ግን አሁን ነው ከፍቼው ሳየው እንደምታዩት በጣም ነው እየተንተከተከ ነው ያለው ራሱና አረፋ ሁሉ አውጥቷል ሽታው ራሱ ብታይ በጣም ነው የሚገርመውና በቃ ደንበኛው በአልባል ነው እንትን ያለው ከዛ ያው የሚያስፈልገንን ያህል ውሃ እንጨምራለን አሁን ለዚህ እኔ አንድ 3 ጋሎን ውሃ ነው የጨመርኩበት ያው እንግዲህ ያያያችሁ አንድ ሁለት ጨምሩና ያያያችሁ ፍራም የምትፈልጉ ከሆነ ያው ተውታላችሁ ማትፈልጉ ደግሞ ቀጠን እንዲልላችሁ ከፈለጋችሁ ደግሞ ያው ሞር ውሃ መጨመር ትችላላችሁ እኔ 3 ውሃ ጨምሬ 3 ጋሎን ውሃ ጨምሬ ሳጠለው 2 ጋሎን ይወጣውና ወፍራም ጠላ ነው እና በጣም ቆንጆ ነው የሚሆነው ከዛ እንደዚህ ከበጠበጣችሁት በኋላ ከአንድ 6 ሰዓት ወይም ደግሞ እስከ 8 ሰዓት እንግዲህ ያያችሁት ማለት ነው ሲጠል ይታያችኋል እንደዚህ በእንደዚህ አይነት ቃ ከበጠበጣችሁት ከጎን ያው ክሊየር ስለሆነ በደንብ ነው የሚታያችሁ እንደዛ ማድረግ ትችላላችሁ ማለት ነው እንግዲህ ቪዲዮ አሰራሩን ከወደዳችሁት ላይክ ማድረጋችሁን አትርሱ በዛ ጋጣሪም ደግሞ ሁሌ ካጠገብ ይሆናችሁ ላይክ ኮሜንት እየሰጣችሁኝ ሼር ያደረጋችሁ ለምታበረታቱኝ ሁሉ ከልቤ ነው ማመሰግነው አሁን እንግዲህ ያው ዜጋ እንደምታዩት ከ6 ሰዓት በኋላ ከላይ ኢንተግሬሽን ስፍፍ ብሎ ይወጣል የጌሾ ቅጠል ማለት ነው እንዳልኳችሁ ድቅ ያለ አይደለምና ሽርክት ስለሆነ እንደዛ ሆኖ ይወጣል ከዛ እንግዲህ ያው ከላይ ያለውን ሰፈፍ ነው የሚባለው አይደል ነው ምን ተብሎ የሚጠራ ይቅርታ እሱን አውጥቼ ጨርሻለሁ እንደምትተከ ነው ገና ተንተክቶ አልወጣለትምና ከዛ ያው እንዳያችሁት ደሞ ቀደም በደንብ ጠሏል ድብድፉና አተላውና ያኛው በደንብ ተለያይቷልና ጽልፋ ካላችሁ በሱ ያወጣችሁ ወደ እቃችሁ ጠርሙስም ካላችሁ ግጥም ብሎ የሚዘጋ ካሁን ወዲያ በቃ ጥላችሁ ጠርሙስ ውስጥ ከቱትና በጣም ብዙ ያልበሰለ ከመሰላችሁ ከድናችሁ ውጭ አስቀምጡት የበሰለ ደሞ ጥሩ ነው ብላችሁ ካላችሁ ደሞ ወዲያው ፍሪጅ ውስጥ ማስቀመጥ ትችላላችሁ እንግዲህ የውላችሁ አሰራሩ ይሄንን ይመስላል እንዳልኳችሁ ከየት እንደምገዙት መግዛት እንደምትችሉ ኦንላይን ላይም ራሱ ዴሊቨር እናደርጋለን ብለውኛል ዲስክሪፕሽን ባክስ ላይ አድራሻውን ተውላችኋለሁ ከዛ ኦርደር ማምትፈልጉ ካላችሁ ከዛ ኦርደር ማድረግ ትችላላችሁ እንግዲህ ለዛሬ ያሰብኩት ስራ ይሄንን ይመስላል ከወደዳችሁት ላይክ ማድረጋችሁን አትርሱ በአዲስ ስራ እስከምንገናኝ ሰላም ሁኑልኝ